ትሬስሊንግ የተከበራችሁ የዩቲዩብ ተከታታዮቻችን ይህ ነፃ እንደበቂ መረጃ ክፍለ ጊዜያችን ነው። የተለያዩ አዳዲስ መረጃዎችን እንድትከታተሉን እንጋብዛችሁ። በለቀካሳና በሌባና የእንዲሁም የቀረጻና ቀንበር ባለሙያው መለስ አድማሴንን እስከ ፍጻሜ አብራችሁ ሁኑ። በቀጣይ ወደ መረጃዎቻችን እናልፋለን። በለጠ የዚህ ክፍለ ጊዜ መረጃዎችን እናቅርብ። ምን አለ አዳዲስ ነገር? በቀጣይ ወደ መረጃዎች ልፍስ። ጥሩ በላይ ያመሰግናለሁ። እንግዲህ የአማራ ክልል ምክር ቤት ስብሰባን ተከትሎ አንዳንድ ሹመቶች ይኖራሉ። በተዛማጅ ምክር ቤት ባይሆንም ደግሞ ሹመቶች ሊኖሩ ይችላሉ የሚል መረጃዎች አሉ። ስለነሱ በተለይ እነ ዮሐንስ ቦያለውን በተመለከተ ያጣራነውን መረጃ ወደኋላ አቀርባለሁ። ከዛ በፊት ግን መጀመሪያ የአማራ ምሁራንና የኦሮሞ ምሁራን የጋራ መድረክ ሊያደርጉ ነው የሚል መረጃ አለ። በላይ ይሄ መረጃ የመጣው እንግዲህ ሰሞኑን የአማራ ብልጽግናና የኦሮሞ ብልጽግና ስብሰባ ካደረጉ በኋላ የኦሮሚያ ክልልና የአማራ ክልል ተወካዮች በጋራ ስብሰባ ካደረጉ በኋላ በተለይ የብልጽግና ውስጣዊ የፖለቲካ ቀውስና የብልጽግና ጉዞ አደጋ ላይ ነው የሚለውን ተገመገመ በኋላ የህዝብ መድረክ የምሁራን መድረክ እንዲደረግ አቅጣጫ መሰጠቱ እንዲሁም ፓርቲው ደግሞ የተሃድሶ መድረኮችን እንዲያደርግ ከተባለው ውስጥ የሚካተት ይሁን ወይስ ከዚህ የተነጠለ የሚለው በውል ማወቅ አልተቻለም። ሆኖም ግን የዛ ተቀጥላ ሊሆን ይችላል ይላሉ የመረጃ ምንጮቻችን። የአማራ ምሁራንና የኦሮሞ ምሁራን መድረክ ሊደረግ ነው ብለዋል። ካሁን በፊትም ያው በተደጋጋሚ እንደዚህ አይነት መድረኮች መደረጋቸው ይታወሳል። በላይ 2009 ጀምሮ ኦሮማራ የሚሉ የፖለቲካ እንደ የማህበረሰብ እንደዚህ ደግሞ የባለሀብቶች የአጋርነት እና የጋራ መድረኮች በተደጋጋሚ ተደርገዋልና በተለይ ብልጽግና እንግዲህ ወደ ስልጣን ከመጣ በኋላ ካለፉት 2 ዓመታት ወዲህ በተለይ በግልጽ የኦሮሞ ብልጽግና አዲስ አበባን ጨምሮና ወደ አዲስ አበባ የሚገቡ ሰዎች ላይ የያዘውን አቋም በተደጋጋሚ የአማራ ብልጽግና ሲተች ነበር። ይህን በተመለከተ እንግዲህ መግለጫ ማውጥተዋል። ሰሞኑን በነበረው ስብሰባም አዲስ አበባን በተመለከተ የአማራ ብልጽግና ለኦሮሞ ብልጽግና ያቀረቡት ጥያቄዎች አሉ። እንግዲህ ከዚህ በተያያዘ አዲስ አበባ ውስጥ እየተደረገ ያለውን ጉዳይ የአዲስ አበባ ከተማ አስተዳደር ዝም ብሎ እየሰራው ነው ብለን አናስብም። ይሄ የጠቅላይ ሚኒስትሩ አዲስ አበባ የፌዴራል ጉዳይ ነው ብለን የያዝነው ጉዳይ ነው። ከቋንቋ ከሰንደቅ ዓላማ ጋር ባለፈው ያለው ጉዳይ ሁሉ እንደተነሳ ነው የተሰማው እና እነዚህን ጉዳዮች በጋራ ለማየት ሊሆን ይችላል ይሄ መድረክ የሚዘጋጀው ተብሏል። ይሄ መድረክ የት እንደሚዘጋጅ መቼ የሚለው ገና አልታወቀም። ሆኖም ግን መድረኩ የጋራ መድረክ ይዘጋጃል ተብሏል። ያው የአማራ ብልጽግና እና የኦሮሞ ብልጽግና ጉዳይ ስትመለከተው ያው የማይተማመኑ ጓደኛሞች በየወንዙ ይማማላሉ የሚባለውን አይነት ነገር ነው የሚያደርገው። በአመት 2 ጊዜ በአመት 3 ጊዜ እንደ አንዳንዴም በአንድ ወር 2 ጊዜ ሁሉ የጋራ መድረክ ይፈጥራሉ። አሁን የአማራ ብልጽግና እና የኦሮሞ ብልጽግና ከጥር ወር አጋማሽ እስከ የካቲት ወር አጋማሽ ባለው ጊዜ እንኳ 2 ጊዜ የጋራ መድረኮች አድርገዋል። ግን በተለይ ሰሞኑን ባለፈው ሳምንት መጀመሪያ እዚህ በቤተ መንግስት አካባቢ የነበረው የጋራ መድረክ ላይ በላይ በጋራ ከተሰጠው መግለጫ ባሻገር በምን ዝርዝር ጉዳዮች ላይ መስማማታቸውና ለመስማማታቸው ውል አልተገለጸም። እንደ መረጃ ምንጮች ከሆነ ግን በአብዛኞቹ ጉዳዮች ላይ ተደጋጋሚ በሆነ ሁኔታ መስማማት ላይ አልተደረሰም ነው የሚሉት። የኦሮሞ ብልጽግና አንዳንዶች ጉዳዮች አስቦ አቅዶ የፖለቲካ ፕሮግራምና የፖለቲካ ግብ ብሎ እየሰራቸው ስለሆነ ይህንን መረዳታቸውንና ከዚህ አንጻር የጋራ ጉዞና የጋራ ብልጽግና ሊያስቸግራቸው እንደሚችል የአማራ ብልጽግና እና የአማራ ክልል ተወካዮች ገልጸዋል። በተለይ የአዲስ አበባን ጉዳይ በተመለከተ እና የመንገድ መዝጋት ጋር ያለውን ጉዳይ በተደጋጋሚ እንደተነጋገሩበት ነው የታወቀው። እንግዲህ መድረኩ በሚደረግበት ጊዜ ደግሞ የሚኖሩ መረጃዎችን እንመለስባቸዋለን። በላይ ሌላ የኢትዮጵያና ሱዳንን የተመለከተም እንዲሁ ተዛማጅ መረጃ አለን። የኢትዮጵያና የሱዳን ተወካዮች ኳታር በተባበሩት መንግስታት ድርጅት የአዳጊ ሀገራት ስብሰባ ላይ ተገናኝተው የጎንዮሽ ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድና የሱዳን ሉዓላዊ ምክር ቤት የምክር ቤቱ የካውንስሉ ሰብሳቢ አልቡሃሪን ባደረጓቸው ንግግሮች ላይ 2 ጉዳዮችን አንስተዋል። የመጀመሪያው በድንበር አካባቢ ያሉ ውዝግቦችን መፍታትና በድንበር አካባቢ ያለውን የንግድና የጋራ ተጠቃሚነት ማሳደግና ማረጋገጥ ላይ እንደተነጋገሩ ነው የታወቀው። በላይ ይህም እንግዲህ ካሁን በፊት ጠቅላይ ሚኒስትር አብይ አህመድና አልቡሃሪን በዚህ ጉዳይ ጅቡቲም አዲስ አበባም ካርቱምም እንግዲህ ለአራተኛ ጊዜ ነው ማለት ይቻላል። እስካሁን ግን በድንበሩ አካባቢ የተለየ መፍትሄ የመጣ ነገር የለም። ያው ድንበር ጉዳይ ኢትዮጵያና የሱዳን ድንበር ጉዳይ ከቅኝ ግዛት ጀምሮ ያለው ይታወቃል። አሁንም በቅርብ ጊዜ ሱዳን ለህወሓት ታጣቂዎች አካባቢው
عندك ساقة صوبات وتدرى قلقو تنداغنو بات ندوم سنك ناتت كما قرب كل يالو ترقا قامي ونجال هونم شراري ناتا بلو متاوكو بازي باراكات تاولو متاوكو هيتو بياكاي ناسو الفاشق ايالو ومتارو تحكاي وجلي يهو حتى تاكي وچا هونم ندغانا يتدرى جنو يهني سودان منغست دقا في عدر قالي ميرو مر رجا وچا هلو لما ننجمو جن بغارا قدا وجلي منك اقراتشو يتاوكال بالفو تقريبا سراب يهمر وده كارتون باق أنو بس كذي يسودان وسط يالونية بوليتيكا بده بثلاثة قوامي وتشونا وتدروي بالا سلطانات يالو يشجر منجستو يا قاتشونا يسيبون منجست لقوا قام يمشي لبتنه هني ما درا درنا يمدقف على فينا تلما هو تاتي توبيا في اللعبة تندلا تجلس هنا بر بثمان ساعات يجلس مهنن بده بسودان وسط ديمقراطية منجست دي متى ندقاف عدر قادلو باقو داوغن تالقال قبهم ستلنا بريو قبس إثيوبيا وزيقو داي تالقال اندامت غوا إثيوبيا قبس اندامت غوا بترقا قامي كاسسالو إثيوبيا نا يسودان قداي هنن مزلو ليلو من رجاتشن يامارا تماروش مهافر واتشامو ويم حسانا ينورستي نا دريدو ينورستي لاي يامارا تماروش لاي ما واقبي يدرس باتشون ويم من رجا عدرسونال واچام یونیورسیتی لای یادو اوالنا اکبر تملکتو وزیر کار بتایزه برکات تماروچ لای یبودن تبه ماسنسا دیودبا تفصمو باچوال بلوال دریدو یونیورسیتی مندزیو تلانت ماتا برکات تماروچ تدبدوال یمارا تماروچ کنزو سوستو اهون تاسرو پولیس تابع کینالو بلوال بمن گودای اند تاسرو لماطارات موکرن نبر یادو اوالن اسملکتو የተለያዩ ምልክቶችን የአጼ ምኒልክን የኢትዮጵያ ሰንደቅ ዓላማ በተለይ አረንጓዴ ቢጫ ቀዩን ከነዚህና ሌሎች ምልክቶችን ይዛቸዋል በሚል በሌሎች ተማሪዎች ጠብነሳ ተድርጎ ነው እንደዚህ አይነት ማዋከብ እየደረሰባቸው ያለው ብሏል ጉዳዩን በተመለከተ ሙሉ መረጃና ማጣራት ካደረጉ በኋላ መግለጫ ለወጡ እንደሚችሉ የአማራ ተማሪዎች ማህበር ለኢትዮ ኒውስ ገልጿል በላይ ሌላ መከላከያ ሰራዊት እንግዲህ በዚህ በዋግ በአማራ ክልል ዋገምራ ዞን አካባቢ የህወሓት ታጣቂዎች ሁለት አካባቢዎችን በዋናነት ይዘው ይገኛሉ። እነዚህ አካባቢዎች ታጣቂዎችን ለማስወጣት ንቀድ እንዳለው የዋገምራ አስተዳደር ዞን በተለይ ምግብ ዋስትና አስተባባሪ ቢሮ ገልጿል። ምንድነው በሚቀጥሉት ሁለት ወራት ውስጥ በተለይ የርሻ ስራ ከመጀመሩ በፊት የህወሓት ታጣቂዎች ከአካባቢ እንደወጡ እንደሚያደርግ መከላከያ ገልጿል ነው ያሉት። ተሰቆጣ አካባቢ የወጡ ምንጮች ይሄ እንግዲህ ዘገባው የማለዳ የአዲስ ማለዳ ነው። በዚህ አካባቢዎች ህወሓት የህወሓት ታጣቂዎች አካባቢ በመቆጣጠራቸው ምክንያት ከ67000 እስከ 71000 የሚሆኑ ሰዎች ተፈናቅለው አሁን በሰቆጣና በአካባቢ ነው የሚገኙት። ከተፈናቀሉት ባሻገር በአካባቢዎቹ ላይ ለሚኖሩት ነዋሪዎች የሰብአዊ አገልግሎት ለማቅረብ እጅግ ፈተና እንደሆነና አካባቢውን የህወሓት ታጣቂዎች ስለያዙት የረድኤት ድርጅቶች ወደ አካባቢው ለመንቀሳቀስ የአማራ ክልል መንግስትም ወደ አካባቢው መደበኛ የአስተዳደር ስራዎችን ለመስራትና ለተጎጂዎች እርዳታ ማቅረብ እንዳልቻሉ ይገለጻል። ይህንን አስመልክቶ በላይ እንደምታስተውሰው ባለፈው ሳምንት የዋገምራ አስተዳደር የብሔረሰብ አስተዳደር ምክር ቤቱ ይሄ ጉዳይ መፍትሄ የማይሰጠው ከሆነ በምክር ቤት ደረጃ ቅርታ ይዞ ዓለም አቀፍ ሰልፍ እናደርጋለን የሚል ማስጠንቀቂያ ሰጥተው ነበር። ይሄንን ጉዳይ ለዓለም አቀፍ ማህበረሰብ ለማሳወቅ እየደረሰ ያለውን የሰባዊ ቀውስ እና ዓለም ትኩረት እንዲሰጠው ለማድረግ ብሔረሰብ ምክር ቤቱ በዞኑ ሰላማዊ ሰልፍ ሊጠራ እንደሚችል ማስጠንቀቂያ ሰጥቶ ነበር። ምናልባት የዚህ ምላሽ ነው ወይስ አይደለም የሚለው ወደፊት አብሮ የሚታይ ቢሆንም ግን መከላከያ ከሁለቱ አካባቢዎች ያሉ የህወሓት ታጣቂዎችን እንደሚያስወጣ ነግረውናል ብሏል የዞኑ ምግብ ዋስትና ቢሮ። እነዚህን ታጣቂዎች መከላከያ የሚያስወጣው በኃይል ነው ወይ ወይስ ደግሞ በሰላም ስምምነቱ መሰረት በድርድር ነው የሚለው አብሮ የሚታይ ነው የሚሆነው። ከዚህ ጋር በተያያዘ እንግዲህ ለበርካታ ጊዜያት የማነ ጥያቄ ሲቀርብባቸው የነበሩት የዋግ አካባቢዎች የኮረምም ወፍላም አካባቢ እንግዲህ ራያም በተለይ ቆላም አካባቢ አማራ ክልል መተዳደር ከጀመሩ እንግዲህ ወራት ተቆጥሯልና በእነዚህ አካባቢዎችም እንግዲህ እነዚህኞቹ በቀደመው የአማራ ክልል ነው። አሁን ባለው የአማራ ክልል ውስጥ ደግሞ ካሉት በተለይ ኮረምና ወፍላ አካባቢ የነቅሰግ ቦራዴላ የጭላ ደንጎላት ግባ ጻታ ሳምረ ኒውራቅ ገረብ ቶንሳ ዳንዴ
واجرات ولتها چاکایی هست آدمی داشت چرچر کوکفتو ورربایی میمادو ساسال آشیم تا بالا کاوی چندان دوچو ولت تقریبا کاوی اندان کوتاهگتن بوده چاچوی گبو اندان دوچو دمو ولت واغ تیاری میگر با چاکاییشون تا تاکیو چلیم سالی که کورم کاتما 10 کیلومتر لای وفلاوره دهانو گترام مکاوی نقصگنا ساسالان بالا کاوی چلای یه واتا تاکیو چهونم مالو من وقت مکلا که زیخ ساگوی جناب برگلی یه واتا تاکیو چه سیاسوتا خزیه کاویارلون میچ امرالوی کدومیلون و دامارا کلی سلام ندهنت بیرو دویی نبره سلزی بوده یک لولو سلام ندهنت بیرویارلون یکد یکارا کردن او ایتاقو کاری میلول دمت ایکن نه یک لولو سلام ندهنت بیرو که بوده وگر یارل مر جان دلیل داشت او هنومگن نکاویو چلای هنومیه واتا تاکیو چندو هاتو که لولو که آبکرو کفیرامانگستوگار اندمیسره نزیم یمانت یا که لب باچو کاویو چلایم یفیرا منگستو یه تلا یه فلابوت نه که کلولو منگستی و تا قوام خوا یان سوار کالبی بال بازی گودایل یه ماید در آدرو باچو مهناچونو یو وفلان کورامن رایا علامت آنم نکاری وچلای آهنم یه کلولو منگست یه اند مسراتاوی یه حزبی یه که یه لب باچو کاری چارو وسلامی ملکه تاچو یفیرا منگستو منم عین تا قوامی کتال منم عین تا قوام نزیه کاریوش لای بعد لحنی تلاگن یک لومنگست من مینت آقام لود لیادرگند میشن یک لزوله نزیت هاتا کیوش کاماسو تا تانسارنگی گارا کدالو یه لاموی میلون اینگی بغلس لمن نگر فکر نیادرلوم یا گن اندو هاتو گن بهتره گام لفیر لومنگست یا که ما کرافش چون یک لزوله لیلاو چه ماریو برنتا بکر لومنگست بکول تنان تنا یا کاویو یه زیت مرچ هنو سوچ که هستیه که دادن سال لحیوگر سال از پس سامی اول کلیلو من گستیا کارو رسم استراد ریل کال کفاله یه تنگارو تنها گرایل نزولت ورداوچ به وات تلاچو ایسر به تلاتیه ولنو یه گل سوت تیا که کرایوام مسیم رسم ساتو به تلات سر یکویت کاویو چو نس اسیو تو بالو به هواتی زود تیالو یه تقصا کم سوم نتلو نفسامونو سلازی گودهون بتن کاری میکنیم اسفل لگو لزانو یه میلیون باحال منالواتی مسوت تا اکیریال هیرو کسلام سمت تو حتی کالای حافظ اسم گفته گناهی علو توی نگران دایم رو با میلی مثلا سلازی هون مکلا کم کازی هنزار با منی مسوت تال میلون من نیو خنو با جمعت گلی نوسر من نیشلو کسمت تو هنزار هواتم هنن سمت تو درم دیفت سمت گفتیاره گسلونه با نگرگلی هنن دایم چل مجمعت چالد اندال هوگن نزنا که ویچ یه چه مرالوی ورد کردم ورد لجالون من هوان آل هند میشه مرالوی تا ورد مراجع تو رو سلای بله سونیاو اونگری گمتون آن رو واسچگاری میارن دنو هو هات مرلسو بهتر مثلا سه وثا وشلایت یا کردن نزینا که ویچ نلگی که موتا کهونه یا مرا کلر مانگسترمو منیم فلگا چونا که ویچ لکولین دو تامیل تو یا کردن و یه هو هات آهن بهتر کرای کلری تو قوامو گیزی او یشی گرمانگستم وان نالامو هندو هنانو یه تگرد زایلون نه یا اونگری یکل یا مرا کل مانگستی نفرلگان هو هات میان نفرلگان یفرام مانگستو دم موی سلام سمناتون لمس فزم وی رم خلاتون کل لوش دم مو یه راستشون تی یکی وچ باق واو کماستن اگران سرم دیتی اشوال یا اونگری آبرانی من نه اونو سیم من نشتم کزی بالانو فتاینیون اگرند میم تامیا سایو و آوازگاری اکای وچ بهت ملکته یه پریتوریو مسنا دیمیلو هیده تو چون یه گزیای منگس که تو مسیر تو بالا اغلب لوت کسی مرو بارا و بزوه چویه تو اسکاونیه تو کنایونو نیچو کزی بالا این میان رو به گم منگس تو مسیر تو آوازگاری اکای وچ ملش اگینیا لوسلم میل اندال خو بزی با کل میان نساقونم من یوم کنانو لیم انگارو هنیم هیتیا که لین لیرن دمیچل تا گم ماشون تو یکی لونا گرنو گن سونم ودایی تا دادن من رجوعش نکر بالا نه بله به تماس هست اینگریه هو تا تاکیو چهون بسیم گندر قلما کایوچ بتری مسرات تلمت والد با تکزی اکایی گبرای تبلومی تر اکایی عددیسند سکاسی یار رگندو هن بتری گامی یه چونوسی من رجوع متوش گلزوال نیام یا کردن براهنم گبرای تبلومی تر رو اکایی بسیم گندر تکزی اکایی آهن میه هو تا تاکیو چه عددیسند سکاسی هچن یار رگونو یه میرو من رجوع چالو ودم چرشم رجای لف بلای یا آمارکل مکرвет سوسا وایدرگالی هن تکتلو
በምክር ቤቱም እንዲሁም ደግሞ በፕሬዝዳንቱ የሚሰጡ ሹመቶች ኖራሉ ከሚለው መረጃ ጋር በተያያዘ አቶ ዮሐንስ ቧያለው የፕሬዝዳንቱ አማካሪ ሊሆኑ ይችላሉ የሚሉ መረጃዎች እየደረሱ ነበር። ይሄንን መረጃ መሰረት አድርጌ ወደ ሚመለከታቸው አካላት ለማጣራት ሞክሬ ነበር። አቶ ዮሐንስን በተመለከተ ሹመት መኖር አለመኖሩን እስካሁን ድረስ ከዚህ አንጻር አዎ ወትክክል ነው አቶ ዮሐንስ ለክልሉ ርዕሰ መስተዳድር በአማካሪነት ይሾማል የሚል መረጃ አላገኘንም። ምናልባት መረጃው ትክክል ከሆነና ወደፊት ማጣራት የሚያስፈልገው ከሆነ ራሳቸውን አቶ ዮሐንስ ባያለውንም ስለ ጉዳዩ የሚያውቁት ነገር ካለም ወይም ደግሞ የለም ወይ ደግሞ ሌሎች መረጃ ምንጮቻችን በድጋሚ ለማጣራት እንሞክራለን። አስካሁን ባለው ሁኔታ ግን አቶ ዮሐንስ ባያለው በክልሉ በአማካሪነት ደረጃ ለክልሉ ፕሬዝዳንት እንደሚሾሙ የወጣው መረጃ እስካሁን ማረጋገጫ አልተገኘለትም። ዛሬ በአካል መስታቸውን ያገኘም ሰው እንደዚሁ ጠይቋቸው ነበር። ይሄንን ጉዳይ እንዲህ ጠይቁልን ተጠይቀን የሰማሁት ነገር የለም። ምናልባት እናንተ የሰማችሁት ነገር የቀደመ ነገር ካለ ምን ነው ይሆናል። በእኔ በኩል ግን እስካሁን የደረሰኝ ነገር የለም ብለዋል። ይህም ከሳቸው የተሰማ ነው። በዛሬው ዕለት በለጠ ከዚሁ ከምክር ቤቱ ስብሰባ ጋር በተገናኘ በእርግጥ የስድስት ወር የክልሉ መንግስት ያፈጻጸም ሪፖርትን በተመለከተ በዋናነት ይህል ቃል ከፋለ ርዕሰ መስተዳደሩ ይቀርባል የሚባለውን ሪፖርት የሚያዳምጥ ቢሆንም ግን ብዙ ሌሎች ጉዳዮችንም አንስቶ ይነጋገራል ተብሎ ነው የሚጠበቀው። አንደኛው የሹምሽር እንደሚኖር ከተመራጮች እንደዚሁ ሰምተናል። በአጀንዳ ይዞ ያቀርቡታል ላያቀርቡትም የሚታይ ነው የሚሆነው። ነገር ግን እኛ እንደዚህ አይነት መረጃዎች እየደረሱን ነው። ምን ያው ይሆናል እሱን እንግዲህ እናደርሳለን ተከታትለን። ሆኖም ግን የምክር ቤቱ መንፈስ አጠቃላይ ስብሰባው እንደምን ይከናወናል የሚለው ነው በጣም አሁን ማየት መፈልገው። በበኩሌ እንደ ጋዜጠኛ ከዚህ በፊት መረጃውን አድርሰናል ተመልካቾች ያስተውሳሉ። ከዚህ ቀደም የክልሉ ምክር ቤት ስብሰባ ሲያደርግ በቀጥታ ቴሌቪዥን ለህዝብ ይፋ ይደረግ ነበር የስብሰባው አጠቃላይ ሂደት። ይሄ ደግሞ እንዲሁ ዝም ብሎ በችሮታ የሆነ ሳይሆን የምክር ቤቱ አሰራር የሚፈቅደውና በህግ የተደነገገ እንደሆነ ነው የሰማነው። የህዝብ ተመራጮች ናቸው። ስለዚህ የሚያደርጉት ውይይት የሚያደርጉት ስብሰባ ለህዝብ በክልሉ መንግስት በሚተዳደረው ወይም ደግሞ በቀጥታ ከህዝብ በግብር በሚተዳደረው ቴሌቪዥን በኩል በአማራ ቴሌቪዥን ስርጭት ይኖረው ነበር። ይሄ ግን ከዚህ በፊት ተቃውሞ ተነስቶበት ተቋርጦ እንደነበር እናስታውሳለን። እና ከዛ በኋላ ስብሰቦች በዚህ ሐላ በቁም ነበር እንደጣራ ነው ላይቭ መግባት ወይም ደግሞ ቀጥታ ስርጭቱ ብቻ ሳይሆን የተቋረጠው ማይኮችም ኦፍ ተደርገው ነበር። ማይኮቼ በቀጥታ በየተመረጫቹ እነሱን እየነኩ እጅ ማውጣትና መናገር ሲፈቀድላቸው በዛ ይናገራሉ። ሆኖም ግን ከዛ በኋላ በተለያዩ ቴክኒካል ችግሮች ነው በሚል እንደተገለጸ በነሰማም የሚዞር ማይክ ይሄ በየስብሰቦቹ በአንድ ነጠላ ማይክ ማይክሮፎን እየዞሩ ለሚናገሩ ሰዎች በመስጠት ይሄንን ለማድረግ ሁሉ ተኪዷልና ይሄ የሚቀጥለው ስብሰባ እንደምን ይከናወናል የሚለውን መነበብ ይሆናል። ከዛ ቀደም ለዚህ ያበቀው በጣም ሞቅ ያለ ውይይት የተደረገበት አንድ የምክር ቤት ስብሰባ ተከናውኖ ነበር። እናቶ ዮሐንስ ቧያለው እና ሌሎች የምክር ቤት ተመራጮች የቀርቡ የነበሩ ጥያቄዎች በቀጥታ ቴሌቪዥን ሲሰራጩ በማህበራዊ ሚዲያ መነጋገሪያ ሆኖ ነበር። ብዙዎች እያነሱት ነበርና ያንን ተከትሎ ይመስላል የቀጥታ ስርጭት ቋርጦ ነበር። ከዛ ቀጥሎ በነበሩት አሁን የሚቀጥለው ስብሰባ እንደምን ይከናወናል የሚለው ትኩረት የሚስብ ይሆናል። ህዝብ በቀጥታ መረጃ የማግኘት መብቱ ይረጋግጥለታል ከዚህ ቀደም እንደነበረው የምክር ቤቱ አሰራር ወይስ በዝግ ወይም ደግሞ በቀጥታ ስርጭት የማይተላለፉ ነው ይከናወናል የሚለውን እና ይሆናል። አንገብጋቢ ጥያቄዎችም ያሉበት ስለሆነ እና ደግሞ ህዝብም ይሄንን ጥያቄ በተናጠል እያቀረበ ስለነበረ ይሄ ስብሰባ ከመከናወኑም ቀደም ብሎ ሰሞኑን የህዝብ ተወካዮች ምክር ቤትም የክልል ምክር ቤት ተመራጮችም ከተመረጡበት አካባቢ የህዝብ ጥያቄ እየሰበሰቡ እንደቆዩ ስለተገለጸ ይሄ ጥያቄ በሚቀርብበት ጊዜና የሚመለከታቸው አካላት መልስ በሚሰጡበት ወቅት መረጃውን በቀጥታ ህዝብ ያገኛል ላያገኝም የሚለውን የምናይበትም ይሆናል። ከዛም ባለፈ ብዙ የሚጠሩ ጉዳዮችም ይኖራሉና ጥያቄ እናሳሉ ተብሎ ይጠበቃል። የምክር ቤት አባላትም ይሄንን ነው ግምታቸውን እየሰጡ ያሉት። ከጸጥታ አንጻር የዜጎች መንቀሳቀስ
مبتلي يالو غرب بتلي كادي سوا يا مغبات على مغبات كل كلا غا بتغناني انزي هولو غلص ما براري يميفلغو نو بطياقي اندمي نسو نو يتتكس يالو بسبسبو له هدت يمينورون مرجا نكتاتلالن اند تچماري ليلوش مرجوچ ك اديس ابا بركاتا سوچ كادوا دل بالا كبابر غا بتغنانيم ከዛ ቀደም ከቤተ ክርስቲያን ወቅታዊ ሁኔታ ጋር በተገናኘ በስር ላይ እንደሚገኙ ይታወቃል። ከታሰሩት መካከል ጋዜጠኛ አቤል ገብረ ኪዳን ከሰባት ቀን በኋላ ወይም ከሳምንት በኋላ ፍርድ ቤት መቅረቡን ሰምተናል። ፍርድ ቤት በቀረበ ጊዜ ፖሊስ በመላ አዲስ አበባ ያዷ ድልባላ አከባበር ላይ እንከን ለመፍጠር ወይም ደግሞ ችግር ለመፍጠር ስትንቀሳቀስና ስትከሰከስ ነበር የሚል ወንጀል እንዳቀረበበትና ይሄንን በተመለከተ ምስክሮችን አቅርቦ ወንጀል ጉዳዩን ለማጣራት 14 ቀን ጊዜ ቀጠሮ ለፍርድ ቤቱ እንደጠየቀ ነገር ግን በተጠርጣሪ በኩል በቀረበ ክርክር 3 ቀን ብቻ ፍርድ ቤቱ እንደፈቀደ ሰምተናል። እንግዲህ እስካሁን እዚሁ አዲስ አበባ ታስሮ እንደቆየ ነው የሰማነው። በሁለት ቦታዎች እኛ ባለን መረጃ በየካ ፖሊስ መምሪያና ከዛም በአዲስ አበባ ፖሊስ ነው ታስሮ የቆየው በዋናው ማለት ነው። ነገር ግን 7 ቀን ሙሉ ፍርድ ቤት ሳይቀርብ ነው የቆየው። እና አጠቃላይ የህግ ጉዳዮች እነዚህ ቀላል የሆኑ ጉዳዮችን እንኳን ለምን ማከራው እንደማይፈልጉ ግራም ያጋባ ነው። ቀላል ያልሁት የትራንስፖርት ችግር በማይኖርበት ሁኔታ ያጃቢ ፖሊስ በማይኖርበት ሁኔታ በዋና ከተማዋ የተከናወነ ወይም የሆነ ስለሆነ እንጂ ባስቸጋሪ ሁኔታዎች ቢሆን ይሄ ጥያቄ ምክንያት በኖረው ነበር። ይሄ ለምን እንደማይሆን በጣም ግራም ያጋባ ነው። ከፍርድ ጉዳይ ጋር በተገናኘ ባለፈውም የፓስተር ቢኒያም ሽተይን ጉዳይ አንስተን ነበር። እሳቸው በተደጋጋሚ በፍርድ ቤት በዋስትና እንዲለቀቁ ቢየን ቢሰጥም በፖሊስ በኩል ግን ያፈጻጸም ችግር ምን ያህል አሰልቺ እንደሆነ የጠበቃ አንዱ አለም በእውቀቱን ዋቢነት አንስተን ነበር። በለጠ እነዚህ ናቸው ለዚህ ፍሌክስ የመረጃዎች ምናልባት ለተመልካቾቻችን ተጨማሪ እንዲው ድጋፍም የሰውነት ጉዳይም እንዲሳተፉ ጥሪ ማድረግ ምን ፈልገው መቄዶንያ የአረጋውያን መርጃ ማዕከል አንድ ህንጻ አስገንብቷል። ለዚህ ግብረሰና የሆነው ተግባሩ ማከናወኛ ይሆን ዘንድ በድጋፍ የተሰራ ነው። ያስገነበው ህንጻ በርና መስኮት ገና አልተገጠመለትም። 888 በሮችና 739 መስኮቶች ይኖሩታል ወይም አሉት ይሄ ህንጻ። ይሄንን ለማከናወን የፊኒሺንግ ስራ ማለት ነው የበሮችና የመስኮቶችን የድጋፍ ማሰባሰብ በኦንላይንም እየተከናወነ ነው። በዚህ መርሃ ግብር ላይ በተለይ ኮሜዲያን እሸቱ በዶንኪ ቲዩብ ላይ ነው ይሄንን ስራ እየሰራ ያለው መሳተፍ ይችላሉ። በዚህ መልካም ተግባር ተመልካቾቻችን ይህንን መጠቆም ነው በመጨረሻ መንፈልገው እርጋኝ አመሰግናለሁ። የተከበራችሁ ተመልካቾቻችን ነፃ እንደበት የዚህ ፍሌክስ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። እስከዛው ሰላም ጊዜ ይሁንላችሁ።